ከሌለሽ የለንም መጠሪያ ስማችን አንፈርስም አትፈርሺም አንድ ነው ድምፃችን ታርፊያለሽ ኢትዮጵያ ያልፋል ሊቀን ያልፋል የትንሣኤሽ ቀኑ እንደ ንጋት ቀርቧል። አሸባሪውና ወራሪው የትግራይ ኃይል የሀገሪቱን መፍረስና መበታተን የሚሹ የውጭና የውስጥ ታሪካዊ ጠላቶች ጋር በመቀናጀትና ተልዕኮ በመቀበል የሽብር ተግባሩ እንደቀጠለም ይገኛል። የሽብር ቡድኑ ኢትዮጵያን በመራባቸው 3 አስርተ ዓመታት ለምዕራባውያን መንግስታት ታዛዥና ተላላኪ መንግስት ከመሆኑም በላይ ሀገሪቱን ብሔራዊ ጥቅም አሳልፎ በመስጠት የዜጎችን ሰብአዊና ዲሞክራሲያዊ መብቶች በመጣስም በርካታ ግብ ሲያደርስ ቆይቷል። ኢትዮጵያን ማፍረስና ታላቋን ትግራይ መገንባት ግቡ አድርጎ የሚንቀሳቀሰው ይኸው የሽብር ቡድን በአምሳሉ ከተመሰረቱ እንደ ሸኔ ሉ ኃይሎች ጋር ግንባር በመፍጠር በአፋርና በአማራ ክልል ወረራን በመፈጸም አስከፊ የሆኑ የወንጀል ድርጊቶችም እየፈጸመ ይገኛል። እነዚህ የሽብር ቡድኖች በአሁኑ ወቅት እያደረሱ ያሉትን የሽብር ተግባርም እጅግ አሳዛኝና አሳፋሪ ከመሆኑም ባለፈ ለህሉና ዘመቻው የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ በሚዛን አማን ከተማ ተዘዋሩን ያነጋገርናቸው ህብረተሰብ ክፍሎች የሚናገሩት። አሁን ሰዓት ማንኛውም ኢትዮጵያዊ ይቺ መርከብ ናት። እዚች መርከብ ላይ የተሳፈረ ሁላ በሰራዊቱንም በመገደፍ ሆነ በተቻለው ችግር መንግስትንም በመርዳት ሆነ ያለው የአቅሙን ያህል አስተዋጽኦ የማድረግ የውዴታ ግዴታ ይሆንበታል ብዬ አስባለሁ። እንግዲህ እንደ ሀገር ኦነግ ሸኔና የህወሓት ጁንታ ቡድን በሀገር ላይ ያው ጥቃት መሰንዘር ከጀመረ ኦልሞስት 1 ዓመት ሆኖታል። በዚህ ጊዜያት እንደ መንግስት የህግ ማስከበር ስራውን እየሰራ ነው ያለው። እንደ ህዝብም አስፈላጊውን ድጋፍ ከመከላከያ ሰራዊታችን ጎን በመሆን አስፈላጊውን ድጋፍ እየተሰጠ ነው ህዝቡ ያለው። የህዝቡ ምላሽ ጥሩ ነው፣ ደስ የሚል ነው። በዚህ አጋጣሚም ሀገራዊ አንድነታችን፣ ኢትዮጵያዊነታችን ወይም ደግሞ የኢትዮጵያዊነት ስሜትም እየተመለሰ እንደ ሀገር ያለበት ሁኔታ እንዳለ ነው የሚታየው። ጁንታው አገሪቷን ለማፍረስ በተለይም በአማራ ክልልና አፋር ክልል አካባቢ ወጣቶችን፣ ሴቶችን እያስጨፈጨፈ እያስደፈረ ያለበት ሁኔታ ነው ያለው። መንግስት የተኩስ አቁም አድርጓል። ይህንም አልተቀበለም። እሱንም ባለመቀበል ሀሳቦቹ በህብረተሰብ ውስጥ የተለያዩ ሰዎች ይህን ሀሳብ ተቀብሎ በየአካባቢው እውከት ለመፍጠር የሚንቀሳቀሱ አሉና ወጣት ይህንን በራስ ተነሳሽነት አካባቢን የራሱን አካባቢ መጠበቅ አለበት የሚል ሀሳብ አለኝ። የህወሓት አባላትና ኦነግ ሸኔዎች እየፈጸሙ ያለው በህዝብ ላይ በሚያደርሱት ጥቃት፣ በንብረት ላይ አሰቃቂ የሆነ ነገር ከዚህ በፊት ተደርጎ ማያውቅ እንስሳ፣ ግመል፣ ከብት ድረስ እየገደሉ ያደረጉት ነገር በጣም ዘግናኝና ማናችንም እስከዛሬ ተወልደን ባደግንበት በኢትዮጵያም ታሪክ በሰማነው ይህን ያህል ግፍ ተፈጽሞም አያውቅም። ጣን ያህል አገሪቷን በወሮ የዛን ያህል አሰቃቂ ነገር አደረገ ብለን የምንለው እንኳን ይህንን ያህል በደል አልፈጸመ ነበረ። እነዚህ ግን ለምን እንደዚህ አይነት ነገር አግሬሲቭ ሆኖ እንደሚሰሩ ለኢትዮጵያ ህዝብ እንቆቅልሽ ነው። ተዋልዷል፣ አብረው ኖሯል፣ ብዙ ነገር አብረን ተካፍለናል፣ በበርካታ ስራ አብረን ተገናኝተናል፣ አካባቢውንም እናውቃለን። እዚህም ያኑ የእነሱ ተወላጆችም ጋር አብረን በሰፊ ኖረናል። ተጋብተን ተዋልደን በአንድ ፍቅር በአንድ ቤተሰብ የምንኖር ሰዎች ነን። መጠነ ሰፊ ወረራ እያደረገ ያለውን የህወሓት አሸባሪ ቡድን እና ከነ ግብረ አበሮቹ ለመመከት በመንግስት ደረጃ እየተወሰደ ያለ እርምጃ በህዝቡ በራሱ የአማራ ህዝብ፣ የአፋር ህዝብ፣ የደቡብ ህዝብ በአጠቃላይ የኢትዮጵያ ብሔር ብሔረሰቦች በአሁኑ ሰዓት ከፍተኛ የሆነ ተጋድሎ እያደረጉ ይገኛል። ይህም የሆነበት ምክንያት አንደኛ ጦርነቱ ሀገራዊ ጦርነት፣ ሀገርን የማፍረስ ተልዕኮ ይዞ የመጣን አፍራሽ ኃይል ለመመከት ይሄ የህልውና ጉዳይ ነው፣ የህልውና ጦርነት ነው። ምክንያቱም አውሮፓውያን በአሁኑ ሰዓት ጠንካራ መንግስት በአፍሪካ ቀንድ እንዲመሰረት አይፈልጉም። ይሄ ጠንካራ መንግስት መመስረት ደግሞ ኢትዮጵያ እንደ አስኳል ሆና እያገለገለች ሀገር ናት። ስለዚህ ኢትዮጵያን ማፍረስ ግድ ሆኖባቸው የተንቀሳቀሱ የሚገኙትን የውጭ ኃይሎች ለመመከት የኢትዮጵያ ህዝብ አንድ ሆኖ መነሳት ያለበት ሰዓት ቢኖር አሁን ነው። አሸባሪው የህወሓት ቡድን ለአንዴና ለመጨረሻ ጊዜ ከስሩ ነቅሎ ለመጣል እንዲቻልም የሀገሪቱ ጠቅላይ ሚኒስትርን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ወደ ግንባር በመዝመትም ሰፊ ድል እያስመዘገቡ ይገኛል። ይህም ኢትዮጵያን ለመታደግና ሉዓላዊ አንድነቷን ለማስጠበቅ ጠቅላይ ሚኒስትሩ እያደረጉት ያሉት ስራ ታሪካዊና አስደናቂ ተግባር መሆኑንም የህብረተሰብ ክፍሎች ይገልጻሉ።
ሚኒስትራችን ተቃላይ ሀገር ህልውናን ለማስከበር ወደ ግንባር ዘምተዋል። ስለዚህ የእሳቸው መዝመት አጠቃላይ በህዝቡ ላይ የሚፈጥረው ስሜት በጣም መነቃቃትን የሚፈጥር ነው። በተለይ ግንባር ላይ ያለው ህይወቱ ለመሰዋት የተዘጋጀው አጠቃላይ የጸጥታ ኃይሉ በሞራል እንዲነሳና አጠቃላይ ድል እንዲያስገኝ ትልቅ መፍትሄ ይኖረዋል ብዬ አስባለሁ። በአጠቃላይ ያው እያንዳንዱ ማህበረሰብ ከሁሉም በላይ ሀገርን ማስጠበቅ የምንችለው ግንባር ላይ ብቻ ነው ብዬ አላስብም። ምክንያቱም መሀል ሀገሮች ላይ አሁን በየከተሞቹ የትኛውም አካባቢ የጸጥታ ችግር እንዳይኖር ማህበረሰቡ በደንብ በንቃት አካባቢውን መጠበቅ አለበት። አዳዲስ ክስተቶችንም ሲያይ ወዲያው የሚመለከተውን አካል ወደ ህግ አካባቢ በመጠቆም የመፍትሄ አካል መሆን አለበት ብዬ አስባለሁ። በሀገር ደረጃ መሪዎች ግንባር ቀደም መሆናቸው የተለመደ ሁኔታ ነው፣ ያው ዘመኑ ቢለዋወጥም ማለት ነው። ስለዚህ የእሳቸውም ወደ ግንባር መዝመት ከዚህ በፊት የነበሩ መሪዎች የአሁን ውስጥ የኢትዮጵያዊነት አንዱ መገለጫ አድርጌ ነው ወስደው። ግን በአጠቃላይ አሁን በዚህ ዘመን አጠቃላይ ማህበረሰቡን ለማነሳሳት ከኋላ ህዝቡ ደጀን ለመሆን እና አካባቢ ለመጠበቅ በአጠቃላይ የሚኖረው ፋይዳ በጣም ከባድ ወይም ጥሩ ውጤት ይሰጣል ብዬ ያስባለሁ። እኔ እንደ በፊቱ ራሴም ከዚህ በፊት መከላከያ 4 ዓመት አገልግያለሁ። አሁን መከላከያ ጠቅላይ ሚኒስትር መሄዱ በጣም በቃ የኢትዮጵያ ህዝብ ሆኔ እሱ ሂዶ እኛ ራሳችን እንዴት ነው የሚለው ነገር በቃ አንድ ልጅ አሁን አባት ከቤት ካወጣ ውስጡ ጥሩ ስሜት አይኖርም። አሁን እሱ ወደ ግንባር መሄድ ማለት እኛ እንደ ኢትዮጵያዊ ያየን ያለ ነው። ራሳችን እንኳን ኢደን ከሱ ብንቀድም በሚለው ነው አሁን በውስጥ ያለኝ ዝም ብዬ በኢቲቪም እየተከታተልኩ ነው ያለው። ከሱ ሂዷል ከበተባለበት ሰዓት ጀምሮ ራሴ በቃ ሳስብ ምን አለ በቃ ይሄ እንደዚህ ከሆነ እኛ እዚህ የመኖራችን እሱ ከሄደ ማለት ቢያንስ ጠቅላይ ሚኒስትርን የመሰለ አገሪቱን የሚያስተዳድረው ወደዚህ ከገባ የኢትዮጵያ ህዝብ እጥፍ አንተው እሱ ሲኖር ነው አንደኛ። ሁለተኛ አገር ሲኖር እሱም አገር ሲኖር ነው ኖራለው እንዳለ እኛም አገር ሲኖር ነው አንድ አገርን የሚመራ መሪ ሲኖር ነው። መሪው ከገባ ማለት እኛም ከመሪው መቀደም አለብን እንደ ኢትዮጵያዊ በቃ እንደ ኢትዮጵያዊ ውስጣችን የምንሰማው ትልቅ ታሪክ ነው። በዚህ ዘመን ልናየው እንችላለን ብዬ ማላስበው ትልቅ ገድል ነው። እየተሰራ ያለው ገድል በጣም ትልቅ ገድል ነው እና በዚህ ዘመን ልናየው እንችላለን ብዬ ማላስበው ታሪክም ነው እየተሰራ ያለው። የየመን መሪዎች ለቀው ሲሄዱ የኛ መንግስት ግን በቃ እየሰራ ያለው እንትን ዓለምን የሚያስደምም ዓለምን የሚያስገርም ትልቅ ገድልን እየሰራ ያለ መንግስት ነው። እኛም ከሱ ኋላ ልንሆን ከሱ ጎን የሚመጣብንንም የፖለቲካ ጫና ተቋቁመን ከፊት ለፊታችን ያለውን ዘመን እነሱ ላይ እንደውም በስላቅ ኢትዮጵያን ከፍ የምናደርግበት ዘመን እንደሚሆን ተስፋ አደርጋለሁ። ይህንንም ነው እንደ ወጣት ልናደርግ የሚገባን። እያንዳንዳችን ወጣት ግዴታ ነው። ሀገራችን በጦር በትግል ብቻ ሳይሆን በደም ልገሳ ከመንግስት ጎን በመቆም የውሸት ሀሳቦችን የውሸት ፕሮፓጋንዳዎችን በመዋጋት ከመንግስት ጎን ሁላችንም ተሰልፈን መጪውን ጊዜ ብሩህ ለማድረግ ከመንግስት ጋር መስራት እንዳለብን አምናለሁ። ባለፉት አመታት የኢትዮጵያን ውስጥ አንድነት ለመበታተንና ልዩነት ለመፍጠር ሲሰራ የነበረው የሽብር ቡድኑ ምንም እንኳን እንዳሰበው ሳይሆን ውጤቱ በተቃራኒ ሆኖበታል። መላው ኢትዮጵያ ህዝብም ከዳር እስከ ዳር በመንቀሳቀስ የህልውና ትግሉን አቀጣጥሎታል። በዚህም የሽብር ቡድኑን ተግባር ከማውገዝ ባለፈ አገሩን ከጥፋት ለመታደግ የበኩሉን አስተዋጽኦ በማበርከት ላይም ነው። አገርን ለመታደግ ምንድን ነው የመጡበትን አቅጣጫ አስቁመን ሁሉ እንደ ዜጋ አስቁመን ከየት እንደመጣ በዚህ ሰዓት የቀበሌ መታወቂያ ሁሉ ማየት አለብን። ከየት እንደመጣ ምን እንደሚሰራ ኢቭን ተከራይ እንኳን ከሆነ የት ግቢ እንደሚከራይ ተከራይቶ ሲኖር ባለቤቱ መታወቂያ ኮፒ አድርጎ መያዝ አለመያዙን ጭምር እነዚህን በማድረግ ነው ጸጉር። በምክንያቱም ተከራይ ከሆነ አንድ ሰው ይከራይና ሌላውን ጥገኛ ይዞ ይመጣል፣ ሶስተኛ ወገን ይዞ ይመጣል። ሶስተኛ ወገኖች ምን እንደሆኑ አናቃቸውም። በእነዚህ የተነሳ ነው በተለያዩ ሀገሮች ላይ ችግር የተፈጠሩ ስላሉ እኛ እንደኔ አሁን በእኔ አካባቢ ላይ እንደዚህ አይነት ተከራይ ካለ የቀበሌ መታወቂያውን ኮፒ አድርጎ ሁሉ ለዛ ግለሰብ ሰጥቶ ያ ግለሰብ ደግሞ ተከራዩን ማኔጅ ማድረግ መቻል አለበት። ስንት አከራይ ከሆነ ስንት ተከራይ በነ ግቢ ውስጥ ያድራል፣ ስንት ተከራይ በነ ቤት ውስጥ አለ የሚሉትን ጭምር ማወቅ አለበት። ማንኛውም ሰው የመንግስት ሰራተኛው ሊፈተሽ ይገባል። በአሁን ሰዓት አንድ ጎን አንድ እግሩን ሌላ ቦታ አንድ እግሩን ሌላ ቦታ አድርጎ ነገጧ ቢመጡብኝ እዚህኛው ራመድ ያለሁ ታለመጡ ግን እዚህኛው ቆማለሁ እያለ ያስቸገረን ሰው ይሄ ኮማንድ ፖስት ባንድ ያቋም እንዲቆም ማድረግ አለበት።
አንድ ያቆም ላይ ተስተካክሎ እንዲቆም አለበት። ኩማንድ ፖስቱ እንደውም ዘግይቷል። ፍተሻ ደግሞ በሰነ ስርዓት ማንኛውም በሳንቲብ እየተታለለ አገሩ መግደል የለበትም። አገር ተለለ ሳንቲብ አያገለግልም። የታባቱ ሁን ወሊ ባላው ነው ሳንቲብ የሚቀበለው። እና ስለዚህ ይሄንን አደረ የምለው ገንዘብም ትበሉ ሶ የስልክበሉት ነው አገራችሁንም ትሸጡት እባካችሁ አእምሯችሁን እዘዙት። እንዴ ከጀላችሁ እንዴ እንሰሳ እንሰሳና ሰው የሚፈጠረው ባስተሳሰብ ነው የሚታወቀውና ይሄንን ነገር ልታስቡበት ይገባል። አስቸኳይ ጊዜ አዋጁ በጣም ወቅታዊ ነው። ጠቀሜታ ያለው ነው። ጊዜ የፈቀደ አስቸኳይ አዋጅ ነው። ስለዚህ አንዱና መሰረታዊ ጉዳይ በውስጣችን ያለውን ሰርጎ ገብ ለመለየት ተገቢውን የሆነ ፍተሻ ለማድረግ የማጥራት ስራዎችን ለመስራት እኛ ውስጥ ሆነው ከዚህ አሸባሪ ጎን ጋር በኃይል በተለያየ ነገር ሊሰሩ የሚችሉ በማቴሪያል ድጋፍ የሚያደርጉ በገንዘብ ድጋፍ የሚያደርጉ መረጃ የሚያቀብሉ ኃይሎችን ለመለየት አይመችናል። ስለዚህ እነዚህ ኃይሎችን ለይተን የጥፋት ኃይሎች ስለሆኑ ከጥፋት ኃይሉ ጋር ልንፈረጃቸው የምንችል ልናርማቸው የምንችልበትን እድል ይፈጥራል ማለት ነው። ይህም መንግስት ያደረገው የክተት ጥሪ ትክክለኛና ወቅቱን የጠበቀ ጥሪ ነው ብዬ ነው የማስበው። ስለዚህ በአሁኑ ሰዓት የሰፊው የሚዛን ህዝብ ወጣት፣ ሽማግሌ፣ አሮጊት ገንዘብ ያለው በገንዘቡ እውቀት ያለው በእውቀቱ አቅም ያለው በአቅሙ መዝመት የሚገባው ወጣት መዝመት ያለበት ሰዓት አገሩ መከላከል ያለበት ሰዓት ቢኖር አሁን ነው ብዬ ነው የማስበው። ሌላው አስቸኳይ ጊዜ አዋጅን በተመለከተ በአሁኑ ሰዓት ጸጉረ ለውጦች ከፍተኛ የሆነ ሴራ የሚደረግበት ሰዓት ነው። ወሎ ላይ የተደረገውን ኮምቦልቻ ላይ የተደረገውን ሁኔታዎች በምናይበት ጊዜ ውስጥ የነበሩ ሰርጎ ገቦች ናቸው መከላከያ ኃይላችን ላይ ከጀርባው ጥቃት የፈጸሙ ከውስጥ ጥቃት የፈጸሙ። ስለዚህ ይሄ አስቸኳይ ጊዜ አዋጅ እኛ ልንተባበርና ፖሊስን ልናግዘው የሚገባው ተግባር ነው ብዬ በተለይ በአሁኑ ወቅት የሽብር ቡድኑን የሚደግፉት ምዕራባውያን የውጭ መገናኛ ብዙሃን በከፍተኛ ደረጃ ሐሰት መረጃን ኢትዮጵያ መንግስትና ሕዝብ ላይ የከፈቱ ሲሆን ህብረተሰቡ አካባቢውን በንቃት ከመከታተል ባለፈ የሚለቀቁ የሐሰት መረጃዎችን ባለመቀበል የበኩሉን መወጣት እንዳለበትም ተገልጿል። በወሬ ማህበረሰቡን ህብረተሰቡን እያሸበረ ያልሆነውን ሆነ እያለ ያልተወለደውን ተወለደ እያለ ያልተደረሰበትን ደረስኩኝ እያለ ህዝቡን እያሸበረ ያለበት ሁኔታና በርካታ ህዝባችን በሰሜኑ የሀገራችን ክፍል በተለይ አማራ ክልል ላይ በአፋር አካባቢ እየተፈናቀለ ህዝባችን በየሜዳ እየሞተ ያለበት ሁኔታ በኢትዮጵያዊነት ስሜት በአብሮነት በመተባበር አንድ ላይ በመተሳሰር እርስ በርስ በመተጋገዝ አቅም ያለው በአቅሙ በጉልበቱ ወጣት የሆነ በወጣትነቱ መከላከያን ተቀላቅሎ በመደገፍ ገንዘብ ያለው በገንዘቡ ገንዘቡን እያወጣ በገንዘቡ አስፈላጊውን ድጋፍ የስንቅ ድጋፍ እያደረገ የገንዘብ ድጋፍ እያደረገ በማቴሪያል ባስፈለገው ነገር እየደገፈ ያለበት ሁኔታ ነው ያለው። እኛም እንደ መንግስት ሰራተኛ ካለን ነገር እንደ መንግስት ሰራተኛነታችን ለመከላከያ የወር ደመወዛችን የሰጠንበት ሁኔታ ነው ያለው። ከዛም በላይ አስፈላጊ ድጋፍ የሚያስፈልግ ከሆነ አስፈላጊውን ድጋፍ የምናደርግበት ከመንግስት ጎን የምንቆምበት አስቸኳይ ጊዜ አዋጁንም ለማስፈጸም በሁሉም ደረጃ እስከታች የቀበሌ እርከን ድረስ ባለው ህብረተሰባችን ውስጥ ያለውን ነገር ራሳችንን አካባቢያችንን እየጠበቅን አጋልጠንም እየሰጠን በዚህ ሁኔታ ውስጥ ነው በእኛ አካባቢ ውስጥ እንቅስቃሴ ይደረገ ያለው። ኢትዮጵያ ላይ ተሰራ ያለው ውሸት ሆነ በግልጽ እኛ የምናየውን ያልሆነን ሆኗል የሚል አይነት ዘገባ እየዘገበ ስለሆነ ወጣቱ መጠቀም ያለበትን ሚዲያ መጠቀም ያለበትን ሶሻል ሚዲያ ለይቶ መጠቀም መቻል አለበት። እንዲህ አይነቱ በተቃራኒ ደግሞ የሚመጡትን ቢያንስ ዲፌንድ ማድረግ በሚችልበት መንገድ ቢያደርግ ጥሩ ነው የሚል ሀሳብ አለ። ህጋዊ ነገር እንዲሄድ ህጋዊ መስመር ማዘጋጀት ተገቢ ነው። እኔ መንግስት አሁን ይህን ነገር ያደረገው ነገር በጣም ተቀባይነት ያለው ነው። እንደውም ዘግይቷል ነው የምንለው። ስለዚህ አሁን ይህንን ነገር ለመደገፍ የወጣውን ህግ ተግባራዊ እንዲሆን ሁሉም ኢትዮጵያዊ በንቃት መጠበቅ አለበት። የተለየ ነገር ሲያይ ማሳወቅ አለበት። ለምን አሳልፎና ዝም ካለ ነገ የራሱ ቤት አንካኩቶ ይመጣል። በሌላው ላይ የሚፈጸመው ነገር ቤቱም አይመጣበት ምንም ምክንያት የለምና እኔ በግሌ የሚሰማኝ ነገር አዋጁ ትክክለኛ ነው። በአዋጁ የተለየ ነገር የተለየ ሰው የተለያየ አመለካከት ያለው ይሄ ጥላ ይዞ የሚደበቅ ሰው ካለ አሳልፎ መስጠትና የህግ የበላይነት እንዲከበር ማድረግ አለበት እያንዳንዱ ኢትዮጵያዊ ብዬ አምናለሁ። ብዙ ነገር የሐሰት ፕሮፓጋንዳዎች እየተሰሙ ነው። በሀገር ደረጃ በፌስቡክ ደረጃዎች
ኮሜንትም ሼርም እየተደራረጉ እየተስፋፉበት ነው ያለው። አሁን እየሰማን ያለው ነው እንደውም አዲስ አበባ ሊገቡ ነው የሚባል ነገር ነው ያለው። ዝም ብሎ ከእውነት የራቀ ውሸት ማለት ነው። ስለዚህ እኛም ማድረግ ያለብን እውነት የሆነ ነገርም ብቻ በመጋራት እውነት የሆነ የቱ ነው፣ መንግስት ምን እያደረገ ነው፣ ከእኛስ ደግሞ ምን ይጠበቃል የሚሉት ነገሮችን መተግበር አለብን። ማዳመጥም መለዋወጥም ካለብን እውነት የሆኑ ነገሮችን መለዋወጥ አለብን ብዬ አምናለሁ። እየተካሄደብን ያለው የውክልና ጦርነት ነው። አውሮፓውያን በአሁኑ ሰዓት ትላልቅ ሚዲያዎቻቸውን ተጠቅመው የወሬ ዘመቻ፣ የፕሮፓጋንዳ ዘመቻ እያካሄዱብን ያሉ ልክ በትግራይና በትግራይ ህዝብ ላይ የዘር ማጥፋት ክንውን እንደተደረገ ተደርጎ ነው እየተወራና እየተናፈሳል። ይህንን በከፍተኛ ደረጃ የምንመክትበት በተለይ የዚህ የሚዲያ የማህበራዊ ሚዲያ ሙያው ያላቸው አቅሙ ያላቸው በዚህ የአጸፋ ፕሮፓጋንዳ በማድረግ ሌሎችም ደግሞ ለዚህ ለፕሮፓጋንዳው ተጋላጭ ባለመሆን ያየነውን በፌስቡክ ላይ ያነበብነውና ያየነውን ነገር ተካፋ ያለመሆን ሼር ያለማድረግ እና እውነተኛና ትክክለኛ መረጃ ከመንግስት ሚዲያና ከመንግስት ብቻ ማግኘት እንዳለብን ማወቅ ነው ያለብን። ይህንን ነው ማስተላለፍ። አሸባሪውና ወራሪው የህወሓት የሽብር ቡድን ኢትዮጵያን ለማፍረስ ዓላማ አድርጎ የሚንቀሳቀስ አጥፊ ቡድን መሆኑን እሙን ነው። በመሆኑም ይህን የሽብር ቡድን ለመጨረሻ ጊዜ ከሀገር ለማጥፋት የመጨረሻው ምዕራፍ ተጀምሯል። በመሆኑም ሁሉም ኢትዮጵያውያን በአሸናፊነት ለማጠናቀቅ ሰራዊቱ የህልውና ዘመቻውን በአንድ ድምፅ መደገፍ እንደሚገባም ለመጠቆም እንወዳለን። ፕሮግራሙን አዘጋጅቶ በማቅረቡ ጦ ያርሚያም ነበርኩኝ። ሰላም ቀን ተመኘው። ከሌለሽ የለንም መጠሪያ ስማችን፣ አንፈርስም አትፈርሽም፣ አንድ ነው ድምፃችን። ታርፊያለሽ ኢትዮጵያ፣ ያልፋል ቀን ያልፋል፣ የትንሣኤሽ ቀኑ እንደ ንጋ